ሰላም ፕሮፊት ኦንላይን ነኝ። በዛሬው ቪዲዮአችን ስለ KCPAY የምናየው ይሆናል። እንዴት አርጋችሁ እዚህ ፕላትፎርም ላይ ሰርታችሁ ወደ ገንዘብ መቀየር እንደምትችሉ እናያለን። በፊት የተለያዩ ቻናሎች ላይ እንዴት እንደሚሰራይታችሁ ቀጣዩን ፓርት ቪዲዮ ስራልን ስላላችሁ ነው ይሄን የሰራሁት። ጀመራችሁ ካላችሁም እንዴት አርጋችሁ መጀመር እንደምትችሉ እናያለን። ከዛ በተጨማሪ አሁን ላይ አዲስ አፕዴት አለ ማውጣት የምትችሉበት፣ እሱንም የምናየው ይሆናል። ከስር ዲስክሪፕሽን ላይ የምታገኙት ሊንክ ስትነኩት ወደዚህ ፔጅ ያመጣችኋል። እዚህ ጋር ከፕሌይ ስቶር አፕሊኬሽኑን ዳውንሎድ ማድረግ ትችላላችሁ፣ አፕ ስቶር ላይ ማውረድ ትችላላችሁ። እዚህ ጋር ከፕሌይ ስቶር ዳውንሎድ ስታደርጉት አፕሊኬሽኑን እምቢ ሊላችሁ ይችላል። እምቢ ካላችሁ ቴሌግራም ቻናላችን ላይ አስቀምጥላችኋለሁ። ቴሌግራም ቻናላችንን ዲስክሪፕሽን ላይ ታገኙታላችሁ። እዚህ ጋር እንደምታዩት አፑን እዚህ ጋር አስቀምጬላችኋለሁ። አፑን ታወርዱታላችሁ። መጀመሪያ ይሄኛውን እናወርዳለን። ወረዳችሁት በኋላ በዚህ መልኩ ይመጣላችኋል። ኢምፖርት እና ክሬት የሚል አለ። ክሬት የሚለውን ነክታችሁ ቼን ክሬት ታደርጋላችሁ የራሳችሁን። ክሬት ስትሉት እዚህ ጋር ቼን አይዲ ይሰጣችኋል። ይሄንን ቼን አይዲ ኮፒ አድርጋችሁ ያዙ፣ ወሳኝ ነው። ይሄን አይዲውን ኮፒ አድርጋችሁ ከያዛችሁ በኋላ እዚህ ጋር ፓስወርድ ታስገባላችሁ። ድጋሚ ፓስወርዱን ታስገቡታላችሁ። እዚህ ጋር ፕሊስ ኢንተር ኢንቪቴሽን ኮድ የሚል አለ። ኢንቪቴሽን ኮዱን ዲስክሪፕሽን ላይ የማስቀምጥላችሁን ኮድ ማስገባት ትችላላችሁ። ካልሆነም ክሬት አይዲ ማለት ትችላላችሁ። ክሬት አይዲ የሚለውን ስነኩት በዚህ መልኩ ይመጣላችኋል። እዚህ ጋር ከላይ የምታዩትን ኮድ ታስገባላችሁ። 836992 ይመስለኛል። እንደዚህ ካስገባችሁ በኋላ አግሪ ትሉታላችሁ። ይሄንን ካላችሁት በኋላ በዚህ መልኩ ይመጣላችኋል። ዜሮ ነው የሚለው እንደምታዩት። እዚህ ጋር ከገባችሁ በኋላ ኢንቪቴሽን ኮድ የምትላለች የእናንተን ኢንቪቴሽን ኮድ እዚህ ጋር ይሰጣችኋል። ይሄንን ለሰዎች እየላካችሁ ፖይንቶችን ማግኘት ትችላላችሁ። KCPAY የተባለውን ፖይንት ማግኘት ትችላላችሁ። ባይንድ የሚል አለ። ባይንድ የሚለው ላይ አሁን ያሳያችሁን ወይም ስክሪን ላይ ያለውን እሱ ኮድ እዚህ ጋር ስታስገቡ ሁለት ፖይንቶች ማግኘት ትችላላችሁ ማለት ነው። ልክ ስታስገቡ ሰክሰስፉል ይላችሁና ዜሮ ነበረ ስታዩት መጀመሪያ ላይ እንደምታዩት አሁን እንደምታዩት 2000 ሰጠኝ ማለት ነው። 2000 USDT ማለት ነው። በዚህ መልኩ ማግኘት ትችላላችሁ። ይሄንን አሁን ማውጣት አትችሉም። እንዴት አድርጋችሁ በኋላ ማውጣት፣ በምን ምክንያት ምን እያደረጋችሁ ማውጣት እንደምችሉ አሳያችኋለሁ። እንዲሁም 200 KCP ሰጥቶኛል። እቺ ዴይሊ ቼኪን የምትላለች ዴይሊ ቼኪን የምትለውን እሷን እየነካችሁ ፖይንቶችን በየቀኑ መሰብሰብ ትችላላችሁ። እዚች ጋር ዴይሊ ቼኪን የምትላለች እቺን አንድ ጊዜ ስትነኳት አንዳንድ ይሰጣችኋል በየቀኑ። ስለዚህ እሱን ክሊክ እያደረጋችሁ በየቀኑ ፖይንቶችን እየሰበሰባችሁ ኬሲ ፖይንት በዚህ መልኩ መሰብሰብ ትችላላችሁ ማለት ነው። እንደዚህ ያደረጋችሁ ነው የምትሰሩት። ፕሮፋይል አይከኑን ትነኩትና ቼን አይዲ የሚል አለ። እዚህ ጋር ሄዳችሁ ፓስወርድ አስገቡ ይላችኋል። ፓስወርዳችሁን ታስገባላችሁ። ፓስወርዳችሁን ካስገባችሁ በኋላ እዚህ ጋር ቼን አይዲ ይሰጣችኋል። ይሄንን ኮፒ አድርጋችሁ ትይዛላችሁ። ይሄንን ኮድ ኮፒ አድርጋችሁ ትይዛላችሁ። በኋላ ይጠቅመናል። ስለዚህ አሪፍ ቦታ አስቀምጡት። እነዚህን ከያዛችሁ በኋላ አዲስ ሌላ የምትጭኑት አፕሊኬሽን አለ። ይህንን የያዙት ለቀጣዩ ይጠቅማችኋል ብያችኋለሁ። በዚህ መልኩ ፖይንቶችን ኬሲ ፖይንቶችን መሰብሰብ ትችላላችሁ። ይህንን በዚህ መልኩ ከከፈታችሁ በኋላ እዚች ጋር አንሎክ የምትላለች እንደምትዋት አንሎክ የምትላለች እዚች ጋችን አንሎክ የምትለውን አንድ እነካታለን። እሷን ስትነኳት ወደ እነሱ ዌብሳይት ይወስዳችኋል። ዌብሳይታችሁ ላይ በዚህ መልኩ ከሄዳችሁ በኋላ KCPAY አፕ የሚል አለ። ይህንን አንዴ ትነኩታላችሁ። ይህን ስትነኩት አፕሊኬሽኑን ዳውንሎድ ያደርግላችኋል። እኔ ኦልሬዲ አፕሊኬሽኑን ዳውንሎድ ስላደረግኩት ኢንስታል አድርጌዋለሁ። በዚህ መልኩ ነው የሚያወርድላችሁ። ካወረደላችሁ በኋላ ይህን ትጭኑታላችሁ። ከዛ በኋላ አዲሱን አፕሊኬሽን ስከፍቱት በዚህ መልኩ ይመጣላችኋል። ኢምፖርት ቼን አይዲ ክሬት ምናምን የሚል አለ። ኢምፖርት እናደርጋለን። የዛኛውን እዚህ ላይ ኢምፖርት እናደርጋለን። እዚህ ጋር ፕሮፋይላችሁን ነክታችሁ ቼን አይዲ የሚል አለ። ቼን አይዲ የሚለውን ትነካላችሁ። እዚህ ጋር ፓስወርዳችሁን አስገብታችሁ ኦኬ ስትሉት ቼን አይዲያችሁን ይሰጣችኋል። ቅድም ኮፒ አድርጉት ያልኳችሁን አይዲ ይሰጣችኋል። ቼን አይዲውን ኮፒ ታደርጉና ወደዚህኛው አፕሊኬሽን ተመልሳችሁ ትሄዳላችሁ። እዚህ ጋር ኢምፖርት ቼን አይዲ የሚለውን እንነካና ቼን አይዲያችንን መጀመሪያ ላይ እናስገባለን ማለት ነው። ቼን አይዲያችሁን እዚህ ጋር ታስገባላችሁ። እስካንም ማድረግ ትችላላችሁ። ከታች ደግሞ ቼን ቬሪፊኬሽን ኮድ የሚል አለ። ይሄኛውንም ከዛው ተወስዱታላችሁ። ከታች ያለ እዛኛው አፕሊኬሽን ላይ ከታች ታገኙታላችሁ። እቺኛዋንም ኮፒ ታደርጉና መልሳችሁ እዚህ ላይ መጣችሁ ኢምፖርት ታደርጋላችሁ። ይሄን ካደረጋችሁ በኋላ ከታች ፓስወርዳችሁን የምታስገቡት። ፓስወርዳችሁን በዚህ መልኩ አስገብታችሁ ሎጊን የምትለውን ከታች እንነካታለን። አግሪ የሚል ይመጣላችኋል። እዚህ ጋር አግሪ የሚለውን ትነኩታላችሁ። ነኩት፣ እዛ ላይ ያለው ባላንሳችሁ እዚህ ጋር ይመጣል። እንደምታዩት በዚህ መልኩ መጥቶልናል። ኬሲ ኔትወርክ የሚለውን አንዴ ትነኩታላችሁ። ይህን ስትነኩት እንደምታዩት በዚህ መልኩ ይመጣላችኋል። ወደታች ወረድ ስታደርጉ ዩኤስዲቲ ቲአርኤክስ የሚል አለ። ምንም እስካሁን አልተለቀቀልንም። አሁን ለእናንተ ለማሳየት ጀምሬ ነው እያሳዩችሁ ያለሁት። እዚህ ጋር ቼክ አድርገናል። እርን የሚል አለ፣ ኦርደር የሚል አለ፣ ባይንድ የሚል አለ፣ ኢንቫይት ፍሬንድስ፣ የተለያዩ ነገሮች አሉ። እዚህ ላይ ከአሁን በኋላ ከኦገስት አንድ ጀምሮ ራሱ ሪሊዝ ያደርግላቸዋል። 201 ወይም ደግሞ 2400 ዩኤስዲቲ ያለን ከዚህ በየሰባት ቀኑ ሪሊዝ ይደረግላቸዋል ማለት ነው። ያንን ማውጣት ትችላላችሁ። አሁን ለጊዜው 00 ያለኝ ያንን በየጊዜው ማውጣት ትችላላችሁ። ተጨማሪ ገቢ ማግኘት እንፈልጋለን ካላችሁ ደግሞ ምን ታደርጋላችሁ? ትመለሱና ወደኋላ እዚህ ጋር ሪሲቭ የሚል አለ። ሪሲቭ የሚለውን አንድ ጊዜ ትነኩታላችሁ።
TRX እና BNB የሚል ይመጣላችኋል። TRX የሚለውን ትመርጣላችሁ። ይሄንን ስትመርጡ please back up your private key የሚል ይመጣላችኋል። እዚህ ጋር private keyያችሁን back up ማድረግ አለባችሁ። back up የሚለውን ተነኩታላችሁ። private key ይሰጣችኋል። ይሄንን private key safe የሆነ ቦታ አስቀምጡት። ካስቀመጣችሁ በኋላ verify back up የሚለውን አንድ ጊዜ ተነኩታላችሁ። ኮፒ ያደረጋችሁትን እዚህ ጋር ድጋሚ አስገቡልኝ ይላችኋል። ታስገቡለትና confirm የሚለውን ተነካላችሁ። ይሄንን ስትነኩ በተሳካ ሁኔታ back up አደረጋችሁ ማለት ነው። ስለዚህ ተመለሱና ሪሲቭ የምትለውን በድጋሚ ተነኳታላችሁ። እዚህ ጋር ትሮን የሚለውን እንመርጣለን። ቱን ስትመርጡ የምታስገቡበት አድሬስ ይሰጣችኋል። እቺን ኮፒ የምትለውን አንድ ጊዜ ተነኳትና TRX ወደዚህ ታስገባላችሁ ማለት ነው። ሚኒመም ማስገባት የምትችሉት 100 TRX ነው። ትንሽ ፊ ስላለው 101 102 103 ብታስገቡ ይመረጣል። ስለዚህ ወደዚህ ዲፖዚት ታደርጋላችሁ ማለት ነው። እንደምታዩት አሁን እዚህ ጋር ዌብ 3 የሚለው ላይ ላሳያችሁ። ምንም የለንም 0 ነው የሚለው። እንደምታዩት እዚህ ጋር ምንም የለንም 0 ነው የሚለው። 102 TRX አስገባለሁ ማለት ነው ወደዚህ አድሬስ። 102 TRX ካስገባችሁ በኋላ እዚህ ጋር ስትመለሱ ያስገባችሁትን ያሳያችኋል። እንደምታዩት 102 TRX ስላስገባሁኝ እዚህ ጋር ቅድም 0 ነበር ያሳየኋችሁ፣ አሁን 13 USDT ሆኗል ማለት ነው እንደምታዩት። ወይም ደግሞ 102 TRX ወደ አካውንቴ በዚህ መልኩ አስገብቻለሁ። ካስገባችሁ በኋላ ምን ታደርጋላችሁ? እርን የሚላል እዚህ ጋር እርን የሚለውን አንድ ጊዜ ትነኩታላችሁ ይላችኋል። እዚህ ጋር ይችን አንድ ጊዜ እንነካታለን። መጀመሪያ ላይ ያለችውን በዚህ መልኩ ይመጣላችኋል። USDT ዲፖዚት ስታደርጉ 21% ታገኛላችሁ። TRX ስታደርጉ በየወሩ 21% ታገኛላችሁ ይለናል። ስለዚህ እኛ TRX ነው ዲፖዚት ያደረግነው። ይሄን TRX የሚለውን አንድ ጊዜ እንነካዋለን። እሱን ስትነኩት በዚህ መልኩ ይመጣላችኋል። እዚች ጋር TRX የምትለው ላይ ታደርጉታላችሁ። ታች ምን ያህል ነው የምታደርጉት የሚለውን እንጽፋለን። 101ን እናድርገው፣ አንዱ ለፊ ስለሚሆነን 101 ብላችሁ ትጽፋላችሁ። አንዱ ለፊ ይሆናል ማለት። ከፈለጋችሁ 101.5 ማድረግ ትችላላችሁ። እንደዚህ አድርገን ከጻፍን በኋላ ፔይ ወይም ደግሞ ባይ የሚለውን አንዴ ትነኩታላችሁ። እንደምታዩት 0.2 TRX ለፊ ይቆረጣል እያልን ነው። ኮንፊርም ፔመንት የሚለውን ትነኩና ፓስወርዳችሁን ታስገባላችሁ። ፓስወርዳችሁን ካስገባችሁ በኋላ ኮምፕሊትድ ይላችኋል በዚህ መልኩ ማለት ነው። ስለዚህ በተሳካ ሁኔታ ኢንቨስት አድርገናል፣ መስራት ይጀምራል ማለት ነው። እዚህ ጋር ባላንሳችን 0 ሆኗል ማለት ነው። እንደምታዩት እዚህ ጋር ባላንሳችን 0 ሆኗል። ስለዚህ ባክ ብላችሁ ትመለሱና ኬሲ ኔትወርክ የሚለውን ይሄንን አንድ ጊዜ እንነካዋለን። ይህንን ስትነኩት በዚህ መልኩ ይመጣላችኋል። ኦርደር የሚለውን ከነካችሁት ያስገባችሁት ኦርደር እዚህ ጋር ይመጣላችኋል ማለት ነው። እንደምታዩት ኦርደር ላይ እንደምታዩት እየሰራ ነው ማለት ነው። ስራ ጀምሯል። ስለዚህ ይሄ TRX 101 TRX ይላል። እንደምታዩት 101 TRX ዲፖዚት አድርገናል፣ እየሰራልን ነው። በየሰባት ቀኑ የሆነ አማውንት ማውጣት ትችላላችሁ ማለት ነው። እዚህ ጋር ፓወር የሚል አለ፣ ቲም የሚል አለ፣ ባይንድ፣ ኢንቫይት የተለያዩ ነገሮች አሉ። ኢንቫይት የምትለውን ነክታችሁ የእናንተን ኮድ እዚህ ጋር ያስቀምጥላችኋል። ይሄንን ኮድ ለሌሎች ሰዎች እየላካችሁ እነሱ ሲገቡ እነሱም ያገኛሉ፣ እናንተም ታገኛላችሁ። 200 ቅድም እንደሰጠኝ አሳይቻችኋለሁኝ። እነሱም 200 ያገኛሉ፣ እናንተም 200 ታገኛላችሁ። እዚህ ጋር ከታች ካልኩሌት የሚል አለ። ይሄን አንዴ ተነኩትና ምን ያህል ኢንቨስት ባደርግ ምን ያህል አገኛለሁ የሚለውን እዚህ ጋር ካልኩሌት ማድረግ ትችላላችሁ። እዚህ ጋር ምን ያህል ኢንቨስት አድርጌያለሁ የሚለውን ትጽፋላችሁ። ለምሳሌ 200 ብታደርጉ 200 ብላችሁ ትጽፋላችሁ። እንደዛ ብላችሁ ስትጽፉ ሳይክል 1 ሳይክል 2 እያለ እስከ ሳይክል 10 ድረስ አለ። የተለያዩ ሳይክሎችን ያሳያችኋል። በየሰባት ቀኑ ምን ያህል ሪሊዝ እንደሚደረግላችሁ እዚህ ጋር ይነግራችኋል። እንደምታዩት 0.6 0.1 እያለ ወደ ታች ምን ያህል ሪሊዝ እንደሚደረግላችሁ ያሳያችኋል ማለት ነው። በየሰባት ቀኑ 2 3 እያለ እየጨመረ ይሄዳል። ብዙ ኢንቨስት ካደረጋችሁ ብዙ የማትረፍ ፕሮባቢሊቲ አላችሁ ማለት ነው። እንደምታዩት በዚህ መልኩ እየጨመረላችሁ ይሄዳል። እንደዚህ አድርጋችሁ ምን ያህል ብሰራ ምን ያህል አተርፋለሁ የሚለውን በዚህ መልኩ ማየት ትችላላችሁ ማለት ነው። ከዚህ ከሰራችሁ በኋላ ለማውጣት ደግሞ ስትፈልጉ ትራንስፈር የሚል አለ። ይሄንን አንድ ጊዜ ትነኩታላችሁ። እሱን ስትነኩት በዚህ መልኩ ይመጣላችኋል። እዚህ ጋር ይሄን ኔትወርክ ትመርጣላችሁ። ምንድነው የምታወጡት የሚለውን TRX ከሆነ TRX፣ USDT ከሆነ KCP ከሆነ ትመርጡና ለምሳሌ TRX ከሆነ TRX የሚለውን ትመርጣላችሁ። እዚህ ጋር TRX አድሬሳችሁን ታስገባላችሁ፣ ምን ያህል ለምታወጡ ታስገባላችሁ። ከዛ ኮንፊርም ብላችሁ ማውጣት ትችላላችሁ ማለት ነው። እንደሚወጣ እዚህ ላይ ከሰራልኝ በኋላ ሳወጣ ቪዲዮ ሰራላችኋለሁኝ። የዛሬው ቪዲዮአችን ይሄንን ይመስላል። መልካም ጊዜ።